كلل مراب شوازون ادا برغا وردا تنانت مشيت 6 ساعات قدما تاطاقيوچ بادرسو طقات ناستداداري چمرو بتنيشو 7 سوي سايگدلو اندالقرى ياين مسكروش تناغرو لغيزيو قطراچو يالتاوقه سويچ قوسلو ود حكمنا توسدوال بطقاتو بينچني كتما يميگنيو مارميا بيتن چمرو يمنگست مسرا بيتوش لاي برتو گودات مدرسون نواريوچو تناغروال ታጣቂዎቹ በወሰዱት ድንገተኛ ጥቃት በጥበቃ ስራ ላይ ነበሩ ፖሊሶች ከተገደሉት ውስጥ እንደሚገኙ ያንድ ለቦታዎች የሚቆጠሩ ሰነኞች እንዳለ ተለቀዋል ብራኑ ሀፍዬ የተባሉ የከተማው አስተዳዳሪም ተገድለዋል በተለያዩ ጥበቃ ስራ የሚሰሩ እንዲሁም በማረሚያ ቤት ጥበቃ ላይ ነበሩ የተባሉ ፖሊሶችም መገደላቸውን ሰምተናል አሁን ጠዋት ከተማ ውስጥ ህዝቡ ከጸጥታ ኃይሎች ጋር ወጥተው አስከሬን እየሰበሰቡ ነው ቢያንስ ወደ 7 አስከሬን ተገኝተዋል በከፍተኛ ሁኔታ ታጥቀው ወደ ከተማው መግባታቸው የተገለጸው ታጣቂዎቹ ከተማው ውስጥ ከነበሩ መንግስት የጸጥታ ኃይሎች አቅም በላይ እንደነበሩ የተናገሩት አስተያየት ሰጪዎች በከተማው ውስጥ የነበረ የሲንቄ ባንክን ጨምሮ በተለያዩ የመንግስት ተቋማት ላይ ጉዳት መድረሱን ገልጸዋል። በመንግስትና በኦሮሞ ነጻነት ሰራዊት መካከል ታንዛኒያ ዳሬ ሰላም ውስጥ በዚህ ህዳር ወር መጀመሪያ አካባቢ ለቀናት ሲደረግ የነበረው የሰላም ድርድር ያለ ውጤት መበተኑ ይታወሳል። ኢትዮጵያ ለገጠሟት ችግሮች ዘላቂ መፍትሄ ካላበጀች ከገባችበት አዙሪት ልትወጣ እንደማትችል ፕሬዝዳንት ርዕሰ ብሔር ሳህለወርቅ ዘውዴ አስጠነቀቁ። ፕሬዝዳንቱ 18ኛው የብሔር ብሔረሰቦችና ህዝቦች ቀን ዛሬ በሶማሌ ክልል ጅጅጋ ሲከበር ባሰሙት ንግግር ኢትዮጵያ በሰላም የምትኖረው የዜጎቿን ችግሮች መፍታት ስትችል እንደሆነ በአጽንኦት ተናግረዋል። ባሉ ሲከበር ከሳህለወርቅ በተጨማሪ የፌዴሬሽን ምክር ቤት አፈጉባኤ አገኘው ተሻገርና የክልሎች ርዕሰ መስተዳድሮችም ተገኝተዋል። በባሉ ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ባለፉት ዓመታት በኢትዮጵያውያን ላይ ደርሷል ያሏቸውን የጦርነት አስከፊ ገጽታዎች ዘርዘር አድርገው አቅርበዋል። የእርስ በርስ ጦርነት፣ የከፉ ግጭቶች፣ የጸጥታ መደፍረስን፣ የሚሊዮኖች መፈናቀልን፣ የንጹሃን ደም በከንቱ መፍሰስን፣ የሴቶችን መደፈርን፣ የትምህርት መቋረጥን፣ ድርቅን፣ የምግብ እጦትን ወዘተ ባጭሩ የጦርነትን አስከፊ ገጽታዎችን በኢትዮጵያውያን ላይ ሲፈራረቅ አይተናል እያየን ነው። ፕሬዝዳንት ሳህለወርቅ በንግግራቸው እንዲህ አይነት ባላስ ሲከበሩ ብሔራዊ ስሜትን ማዳበር እንደሚገባ አሳስበዋል። ኢትዮጵያ የገጠሟትን ችግሮች ለይቶ በማወቅ ዘላቂ መፍትሄ ካልተበጀ ሀገሪቱ ከገባችበት አዙሪት መውጣት አትችልም የሚል ስጋት እንዳላቸው ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። የሐሳብ ልዩነት ሊከበር እንደሚገባ የተናገሩት ፕሬዝዳንቷ ከዚህ በኋላ በኢትዮጵያ ልዩነቶችን በጠመንጃና በኃይል የመፍታት አማራጭ ማክተም አለበት የሚል ጥሪ ማቅረበዋል። ከዚህ በኋላ በአገራችን ልዩነቶችን በጠመንጃና በኃይል የመፍታት አማራጭ ማክተም አለበት። አምና የሰላም ስምምነት ሲፈረም ይኸው በሰፊው ተብሏል። ሆኖም ግን የቅድሚያ የሚሰጠው ግጭቶች ብሎም ጦርነቶች እንዳይከሰቱ አስቀድሞ መከላከል ነው። ምልክቶች አሉና በድንገት የማይመጣ ነገር ስለሆነ የብሔር ብሔረሰቦችና ህዝቦች ቀን በጅጅጋ ሲከበር የዘንድሮ ለሁለተኛ ጊዜ ነው። እስራኤል ባለፉት 24 ሰዓታት በጋዛ ሰርጥ በፈጸመችው ጥቃት 133 ተጨማሪ ሰዎች መገደላቸውን ሐማስ የሚመራው የጤና ሚኒስቴር ዛሬ አስታወቀ። በጥቃቱ ሌሎች 260 ሰዎች ቆስለው ወደ ሕክምና ተወስደዋል። በአየር ኃይል ተደግፏል የተባለው የእስራኤል እግረኛ ጦር በማዕከላዊና ደቡባዊ የጋዛ ሰርጥ ብርቱ ጥቃት ማድረሱን ከፍልስጤማውያኑ የወጡ መረጃዎች ያመለክታሉ። ነገር ግን ደረሰ ስለተባለው ጥቃትና ተከትሎ በሰዎች ላይ ስለደረሰው ጉዳት ከገለልተኛ አካል ማጣራት አለመቻሉን ሮይተርስ የዜና ወኪል ጠቅሷል። ይህ በእንዲህ እንዳለ በጋዛ ጦርነቱን ተከትሎ በሽታና ረሃብ የሰብአዊ ቀውሱን እያባባሱ እንደሚገኙ የረድኤት ሰራተኞች አስጠንቅቀዋል። ዩናይትድ ስቴትስ በመንግስታቱ ድርጅት የቀረበውን የተኩስ አቁም ጥሪ ድምፅ በመሻር መብቷ ተጠቅማ አሽረዋለች። ይህንኑ ተከትሎም ሐማስ፣ የፍልስጤማውያን ባለስልጣናትና ቱርክ የአሜሪካን እርምጃ ተቃውመውታል። በጋዛ ሰርጥ በእስራኤልና ሐማስ መካከል እየተደረገ ባለው ጦርነት 17490 ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር ሲያስታውቅ፣ በአንጻሩ ከ1400 በላይ እስራኤላውያን መገደላቸውን እስራኤል ገልጻለች።
በ16ቱ የፌደራል ጀርመን ክልል መንግስታት የሚገኙ ሰራተኞች የደሞዝ ጭማሪና ተጨማሪ ጥቅማጥቅም በሚያስገኝላቸው ጉዳይ ላይ ከመንግስት ጋር ሲያደርጉ የነበረው ድርድር በስምምነት ተጠናቀቀ። በስምምነቱ መሰረት በክልል መንግስታት ውስጥ የሚሰሩ የመንግስት ሰራተኞች የ500 በላይ የደሞዝ ጭማሪና ካቶ ከግብር ነጻ ተጨማሪ ክፍያ እንደሚያስገኝላቸው በድርድሩ ፌርዲና ዴቤቤ የተሰኙ ሁለት ግዙፍ የሰራተኛ ማህበራት ከመንግስት ጋር ባደረጉት ድርድር መሰረት ሰራተኞቹ የ5.5% የደሞዝ ጭማሪ ያገኛሉ። በተጨማሪም እያንዳንዱ ሰራተኛ ከግብር ነጻ 3000 ዩሮ እንደሚከፈለው ዘገባው አመልክቷል። በዚህም በ16ቱ ፌደራል ጀርመን የክልል መንግስታት ተቀጣሪ የሆኑ ከ1 ሚሊዮን በላይ ሰራተኞች ተጠቃሚ ይሆናሉ ነው የተባለው። የሰራተኛ ማህበራቱ መንግስት ከ10% በላይ የደሞዝ ጭማሪ እንዲያደርግ ጥያቄ አቅርበው ሲወተውቱ ነበር። የስምምነቱ መደረስ በሰራተኛ ማህበራቱ ያልታቀፉ ከ2 ሚሊዮን በላይ ሌሎች የመንግስት ሰራተኞች ተመሳሳይ የደሞዝ ጭማሪና ጥቅማጥቅም ሊያስገኝላቸው እንደሚችል ተስፋ ተጥሏል። ሩሲያ ከፊታችን የጸደይ ወራት ለታካይድ ባቀደችው ፕሬዝዳንታዊ ምርጫ በኃይል ያዛቻቸው የዩክሬን ግዛቶችን ለማካተት ማቀዷን ዩክሬን አጥብቃ ኮነነች። የዩክሬን ውጭ ጉዳይ ሚኒስቴር ባወጣው መግለጫ በዩክሬን ግዛቶች የሚደረጉ ምርጫዎች ዋጋ የሌላቸውና ውድቅ ናቸው፣ ባለም አቀፉ ማህበረሰብ ፊትም የወንጀል ተጠያቂነት ያስከትላል ስትል ወንጅላለች። የሩሲያ የህግ አውጪዎች የሩሲያ የ2024 ፕሬዝዳንታዊ ምርጫ ከፊታችን የመጋቢት ወር እንደሚካሄድ ይፋ አድርገዋል። በዚህም ሩሲያ ሙሉ በሙሉ ባትቆጣጠራቸው ባለፈው ዓመት መስከረም ወር ከዩክሬን ገንጥላ የራስዋ ግዛት ማድረጓን ይፋ ባደረገቻቸው የዶኔትስክ፣ ሉሃንስክ፣ ዣፖዥያ እና የኬርሶን ግዛቶች በምርጫው ተሳታፊ እንደሚሆኑ የሩሲያ ባለስልጣናት አስታውቀዋል። በምርጫው ፕሬዝዳንት ቭላድሚር ፑቲንም ለስድስተኛ ጊዜ ለፕሬዝዳንትነት እንደሚወዳደሩ ከወዲሁ ፍላጎታቸውን ገልጸዋል። በኦሮሚያ ክልል ምዕራብ ሸዋ ዞን አዳበርጋ ወረዳ ትናንት ምሽት 6 ሰዓት ገደማ ታጣቂዎች ባደረሱት ጥቃት አስተዳዳሪ ጨምሮ በትንሹ 7 ሰዎች ሳይገደሉ እንዳልቀረ የአይን ምስክሮች ተናገሩ። ለጊዜው ቁጥራቸው ያልታወቀ ሰዎች ቆስለው ወደ ሕክምና ተወስደዋል። ኢትዮጵያ ለገጠሟት ችግሮች ዘላቂ መፍትሄ ካላበጀች ከገባችበት አዙሪት ልትወጣ እንደማትችል ፕሬዝዳንት ርዕሰ ብሔር ሳህለወርቅ ዘውዴ አስጠነቀቁ። ፕሬዝዳንቱ 18ኛው የብሔር ብሔረሰቦችና ህዝቦች ቀን ዛሬ በሶማሌ ክልል ጅጅጋ ሲከበር ባሰሙት ንግግር ኢትዮጵያ በሰላም የምትኖረው የዜጎቿን ችግሮች መፍታት ስትችል እንደሆነ በአጽንኦት ተናግረዋል። እስራኤል ባለፉት 24 ሰዓታት በጋዛ ሰርጥ በፈጸመችው ጥቃት 133 ተጨማሪ ሰዎች መገደላቸውን ሐማስ የሚመራው የጤና ሚኒስቴር አስታወቀ። በጥቃቱ ሌሎች 260 ሰዎች ቆስለው ወደ ሕክምና ተወስደዋል። ሩሲያ ከፊታችን የጸደይ ወራት ልታካሄድ ባቀደችው ፕሬዝዳንታዊ ምርጫ በኃይል የያዘቻቸው የዩክሬን ግዛቶች ለማካተት ማቀዷን ዩክሬንን አጥብቃ ኮነነች። የዩክሬን የውጭ ጉዳይ ሚኒስቴር ባወጣው መግለጫ በዩክሬን ግዛቶች የሚደረጉ ምርጫዎች ዋጋ የሌላቸውና ውድቅ ናቸው። በ16ቱ የፌዴራል ጀርመን ክልል መንግስታት የሚገኙ ሰራተኞች የደሞዝ ጭማሪና ተጨማሪ ጥቅማጥቅም በሚያስገኝላቸው ጉዳይ ላይ ከመንግስት ጋር ሲያደርጉ የነበረው ድርድር በስምምነት ተጠናቀቀ። አትሌት ለተሰንበት ግደይ የ2023 የዓለም አቀፍ የአትሌቲክስ የስፖርታዊ ጨዋነት ሽልማት አሸናፊ መሆኗን ዓለም አቀፉ የአትሌቲክስ ማህበር